አሁን ደግሞ ቤተሰብ በፓርት 3 ቪዲዮ ግኝት ብለናል። ፓርት 1 ቪዲዮ እንግዲህ ፓርት 1 እና ፓርት 2 ቪዲዮ እዚህ በላይ ያየነው ቪዲዮ ታስታውሳላችሁ ብዬ ተስፋ አደርጋለሁ። ግን ላላያችሁ ልጆች ደግሞ ምናልባት እንደው እንዳጋጣሚ ሰርች ስታደርጉ ስትፈልጉ ያገኛችኋት ካላችሁ ኮሜንት ላይ አስቀምጨላችኋለሁ፣ እዛ ላይ ማግኘት ትችላላችሁ። እስከ ሰባተኛው ሰርተን ነበር ፓርት 2 ያቆም ነው። ፓርት 3 ደግሞ ከ8 ጀምረን አቅማችን እስከፈቀደው እናያለን። ይኸው ዘፍ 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 ብሎ እስከ 30 ድረስ ነው ጥያቄ ያለው ጋይ። ስለዚህ አቅማችን በፈቀደው መልኩ እንቀጥላለን ማለት ነው። ስንተኛው ላይ? ስምንተኛው ላይ አሁን እንጀምር። ሎጂክ ነው ባይዘው፣ ሎጂክ ፋይናል ኤግዛም ነው። አይደንቲፋይ ዘ ኢንኮሬክት ስቴትመንት አባውት ፎርማል ፋላሲ ይላል። ስለ ፎርማል ፋላሲ ምን የሆነው ስህተት የሆነው ነው የሚለው። ኤ ኢት ኢንቮልቭስ ዲፌክት ኢን አን አርጊመንት ይላል። ዲፌክት ኢን አን አርጊመንት ይላል። ኢት ኢንቮልቭስ ዲፌክት ኢን አን አርጊመንት ይላል። ቢ ኢት ኮሚትድ ኦንሊ ባይ ዲዳክቲቭ አርጊመንት ይላል። ቦዝ ኢንዳክቲቭ ኤንድ ዲዳክቲቭ አርጊመንትስ ኮሚት ዚስ ፋላሲ ይላል። ሲ ደግሞ ኢት ካን ቢ አይደንቲፋይድ ስለው ኢትስ ስትራክቸር ይላል። እንግዲህ ስለ ኢንኮሬክት አባውት ፎርማል ፋላሲ ነው። ስለ ፎርማል ፋላሲ ስህተት የሆነው ከነዚህ ውስጥ እንግዲህ ስናይ ማን ነው? ሞር ሲ ነው ማለት ነው። ቦዝ ኢንዳክቲቭ እና ዲዳክቲቭ አርጊመንቶች ኮሚት ሊያደርጉት ይችላሉ ማለት ነው። ፎርማል ፋላሲ ስፔሲፊካሊ ፐርቴን ቱ ስትራክቸር ኦር ፎርም ኦፍ አርጊመንት ኢን ዲዳክቲቭ ሪዝኒንግ ይላል። ኢንዳክቲቭ አርጊመንትስ አር ኖት ኮንሲደር ቱ ኮሚት ፎርማል ፋላሲ ሲንስ ዜ ፎከስ ኦን ፕሮባቢሊስቲክ ሪዝኒንግ ራዘር ዛን ስትሪክት ቫሊዲቲ ቤዝድ ኦን አካውንት የሚለው ነው። እና ቦዝ ኢንዳክቲቭ እና ዲዳክቲቭ አርጊመንቶች ኮሚት ያደረጉታል የሚለው ስህተት ነው ማለት ነው። ምክንያቱም ችግር የለውም እንትን ላይ ችግር የለበትም ዲዳክቲቭ ላይ ማለት ነው። ኢንዳክቲቭ ግን ኖት ኮንሲደር ቱ ኮሚት ፎርማል ፋላሲን ኢንዳክቲቮች ኮሚት አያደረጉ፣ ምክንያቱም ዘይ ፎከስ ኦን ፕሮባቢሊስቲክ ሪዝኒንግ ራዘር ዘን ስትሪክት ቫሊዲቲ ቤዝድ ኦን ስትራክቸር ስለሆነ ማለት ነው። ዛት ኢዝ ሜን ፖይንት። እንግዲህ እንትን ላይ ብቻ ብሎም ቢሆን ዲዳክቲቭ ብሎም ቢሆን ጥሩ ይሆን ነበር፣ ግን ፎልስ ያደረገችው እዚህ ላይ ማናት ኢንዳክቲቭ ስለማትገባ ማለት ነው። ኢንዳክቲቭ ስለማትገባ የሚለው እንዴት ይዙልኝ። ወደ አስረኛው ጥያቄ ስንመጣ ኖ ወደ ስንተኛው ጥያቄ? ወደ ዘጠነኛው ዘጠነኛው ወደ ዘጠነኛው ጥያቄ ወደ ዘጠነኛው ጥያቄ ስንመጣ ዘጠነኛው ጥያቄ ምን መሰላችሁ የሚለው which one of the following is not true about begging the question fallacy። እንግዲህ begging the question fallacy የሚባለው ፋላሲ ላይ ተምራችሁታል ብዬ ተስፋ አደርጋለሁ። ስለዚህ ስህተት የሆነው ነው የሚለው ስህተት የሆነው ነው የሚለው ኤ this fallacy committed when it conceals a questionably false key premise ካለው false key premise ካለው ነው ይላል። false የሆነውን ነው እንግዲህ የምትመርጡት። ቢ ዘ ኮንክሉዥን ኦፍ ዚስ አርጊመንት ስላይትሊ ሪፍሬዝድ ዘ አይዲያ ኦፍ ፕሪሚስ ይላል። ሲ ደግሞ ኢት ዲልስ ዊዝ ዘ ሴም ቲንግ ቦዝ ኢን ዘ ፕሪሚስ ኤንድ ኮንክሉዥን ይላል። ዲ ኢት ኢግኖርስ ዘ ሰርድ ፖሲብል ኦልተርናቲቭ ይላል። ስለ ምንድን ነው ጥያቄው? ስለምን መሰላችሁ? ስለ ቤጊንግ ዘ ኩዌሽን ፋላሲ ነው። መልሱ የሚሆነው እንግዲህ ዘጠነኛው ጥያቄ ላይ መልሱ ዲ ነው። ኢት ኢግኖር ዘ ሰርድ ፖሲብል ኦልተርናቲቭ የሚለው ለምን ቢባል ቤጊንግ ዘ ኩዌሽን ፋላሲ ላይ ወይም ሰርኩላር ሪዝኒንግ ተብሎ የሚጠራው ኢንቮልቭ የሚያደርግ ወይም የሚያጠቃልላቸው አሲዩሚንግ ዘ ትሩዝ ኦፍ ዘ ኮንክሉዥን ኢን ዘ ፕሪሚስ ያችሁ ኦር ዩዚንግ ዘ ፕሪሚስ ዛት ኢዝ ሎጂካል ኢኮቫለንቱ ዘ ኮንክሉዥን። እንግዲህ አሲዩም ማድረግ ነው ዘ ትሩዝ ኦፍ ኮንክሉዥን ኢን ፕሪሚስ፣ በፕሪሚስ ውስጥ የኮንክሉዥኑን ትሩዝ አሲዩም ማድረግ ወይም ደግሞ using the premise that is logically equivalent to conclusion conclusion ከፕሪሚሱ ጋር እኩል የሆነውን ነው የሚይዘው ማለት ነው። it does not necessarily ignore other alternatives እዚህ ላይ የሚለው ignore the third possible alternative ነው የሚለው እዚህ ላይ እና ignore አያደርግም ማለት ነው። rather it fails to provide sufficient evidence or support for assumed premise sufficient evidence እና support አሲምድ ፕሪሚሶችን ለማድረግ ብዙ ጊዜ ፌል ያደርጋል ነው የሚለው። ይህንን እንዴት ይዙልኝ ማለት ነው። ስለዚህ መልሱ ሞር ወደ ዲ ይጠጋል የሚለውን እንዲወስዱ
ዲ ኢት ኢግኖርስ ሰርድ ፖሲብል ኦልተርኔት የሚለው ነው ሞር መልሱ የሚሆነው ቤጊንግ ዘ ኩዌሽን ፋላሲ ላይ ማለት ነው። ቤጊንግ ዘ ኩዌሽን ፋላሲ ላይ እዚህ ላይ ማን ነው የሚሆነው መልሱ? ሞር ኢት ኢግኖርስ ሰርድ ፖሲብል ኦልተርኔት የሚለው ሞር አይሆንም። መልሱ ይሄ ነው ማይሆኑ ማለት ነው። ፖሊሲ ሆኖ ስለሚኖትሩ ስለሚ እሺ፣ ወደ አስረኛው ጥያቄ ስንመጣ ወደ አስረኛው ጥያቄ ሲንስ ዘ አቨሬጅ ላይፍ ስፓን ኦፍ ኢንዲቪጁዋል ኢን ኢትዮጵያ ኢዝ 43 ይርስ። አቨሬጅ ላይፍ ስፓን ኦፍ ኢንዲቪጁዋል አማካኝ እድሜ ጣሪያ ማለት ነው 43 ስለሆነ ዘ ሊደርስ ኢን ዚስ ካንትሪ ግሮው ኦልድ ቢፎር ዘ ሃቭ ታይም ቱ ለርን ዘ ሩዲሜንትስ ኦፍ ጉድ ገቨርንመንት ይላል። ይሄ ፋላሲ ምን አይነት ነው? ዊክ አናሎጂ ነው? ስሊፐሪ ስሎፕ ነው? ኦክሲደንት ነው ወይስ ሳፕረስድ ኤቪደንስ የሚባለው ነው? አስረኛው ጥያቄ ማለት ነው። ይህ ፋላሲ እንግዲህ ስሊፐሪ ስሎፕ ነው። ምክንያቱም ዘ አርጊመንት ሮንግሊ ሳጀስት ዛት አለ ኤስሞል ኮዝ አያችሁት፣ ኤስሞል ኬዝ ውል ሊድ ቱ ሲሪስ ኦፍ ኢቨንትስ ሪዛልቲንግ ኢን ድራስቲክ ኤንድ ዩዥዋሊ ኔጌቲቭ አውትካም። ስለ ኔጌቲቭ አውትካም አብዛኛውን ጊዜ የሚያወራ ከሆነ ጋይስ ስሊፐሪ ስሎፕ ነው። ብዙ ጊዜ ዘ ሊደርስ ኖት ሃቪንግ ታይም ቱ ለርን ጉድ ገቨርንመንት ዲዩ ቱ ሾርት ላይፍ ስፓን። አያችሁት፣ ሊደሮች ይላል ጉድ ገቨርናንስን አይማሩም ማለት ነው። ምክንያቱም ታይም የላቸውም። 43 44 ዓመት ከሆነ ላይፍ ስፓናችን ጀስት ሊደሮች መማር አይችልም። በቃ ኔጌቲቭ የሆነ ቃል ብዙ ጊዜ የሚያወራ ከሆነ ስሊፐሪ ስሎፕ ብላችሁ እንድትወስዱት መክራችኋለሁ ማለት ነው። 11ኛው ላይ ደግሞ ስንመጣ መልሱ ያው የሚሆነው እንግዲህ ስለ ስሊፐሪ ስሎፕ ነው። ስለ ስሊፐሪ ስሎፕ በፓርት 1 ኦር ፓርት 2 አካባቢ ይመስለኛል ቪዲዮዎች ላይ አይተን ነበር። ምን ማለት እንደሆነ በደንብ እዛ ላይ ገልጸነዋል። ቪዲዮዎችን ለማየት ሞክሩ። ሌላው 11ኛው ደግሞ ዘ አሜሪካን ገቨርንመንት ስትሬንግዝ ሴኩሪቲ ፎርስስ ኢን ኦሬጎን 2022 ላይ ቢያደርግ ይላል ዘን ዜር ዊል ቢ ፊዮር ቴሮሪስት ትሪቶች ይኖራሉ፣ ትንሽ ቴሮሪዝሞች ይኖራሉ ነው የሚለው። ዜር ዊል ቢ ፊዮር ቴሮሪስት ትሪትስ ፎር ዘ ፋነስ ይል እና ዘስ አሜሪካን ገቨርንመንት ስትሬንግዝ ሴኩሪቲ ፎርስስ ኢን 2022 ዋት ዱ ዊ ሰይ አባውት ዚስ አርጊመንት ይላል። እንግዲህ ይህ አርጊመንት ምንድን ነው የሚለው ዚስ አርጊመንት ኮንቴንስ ፋላሲ ኦፍ አምቢጊቲ ይዟል ይላል። ኖ ፋላሲ ይላል፣ ፎርማል ፋላሲ፣ ግራማቲካል አናሎጂ የዚህ ፋላሲ ያለው ይላል። ግራማቲካል አናሎጂ ፋላሲ ማለት ነው። ከዚህ ውስጥ እንግዲህ የያዘውን ዲስከስ ስናደርግ ፎርማል ፋላሲ ነው ያለው ስቴትመንት ማለት ነው። ለምን ቢባል ፎርማል ፋላሲ ፕሬዘንትስ ዚስ አርጊመንት ፕሬዘንትስ ኤ ፎርም ኦፍ ኢንኮሬክት ሪዝኒንግ። አያችሁት፣ ኢንኮሬክት የሆነ ሪዝኒንግ ነው ያለው። ምን ተብሎ የሚጠራ ኢንኮሬክት ሪዝኒንግ? አፊርሚንግ ዘ ኮንሲኩዌንት ተብሎ የሚጠራ ማለት ነው። ኤ ታይፕ ኦፍ ፎርማል ወይም ዲዳክቲቭ ፋላሲ ሆኖ የታስሙ ዛት ኢፍ ሰርቴን ኮንዲሽን ስትሬንግዚንግ ሴኩሪቲ ፎርስ ለምሳሌ አሜሪካ ውስጥ ሊዲስ ቱ አውትካም ፊዮር ትሪትን ያመጣል ዘን ሪቨርሲንግ ሪቨርስ አደረግ ደግሞ ኢት ኢምፕላይ ዛት አውትካም ወይም ፊዮር ትሪት ነው ደግሞ ኢንዲኬትስ ዘ ኮንዲሽን ወይም ስትሬንግዚንግ ሴኩሪቲ ፎርስ መሆኑን ማለት ነው። ዚስ ኢንፈርስ ካውዣል ሪሌሽንሽፕ ቤዝድ ኦን ሶሊሊ ኦን ዘ ኮንሲኩዌንስ ዊች ኢዝ ሎጂካሊ ፍላውድ ይላል። እንግዲህ ፎርማል ፋላሲ ማለት ይሄን ነው ሞስት ኦፍ ዘ ታይም የሚያመለክተው እና ሞር ያደረገው እንትኑ ላይ ነው፣ ይሄ ፋይናል ፖይንት ወይም ኮንክሉዥኑ ላይ ነው ፎከስ ያደረገው እና እንግዲህ ሞር ፎርማል ፋላሲ ወይም ይሄ ይገልጸዋል ማለት ነው። ቪዲዮን ፖዝ አድርጋችሁ ወይም አቁማችሁ በደንብ ጥያቄውን ማየት ትችላላችሁ ማለት ነው። ዛት ኢዝ ሜን ፖይንት፣ ዛት ኢዝ ሜን ፖይንት። እሺ፣ ወደ 12ኛው ጥያቄ ስንመጣ ኤቭሪ ኤፈርት ባይ ቢሊቨርስ ቱ ፕሩቭ ጋድስ ኤግዚስተንስ ሃዝ ኢት ቢን ሰክሰስፉል ይላል። እንግዲህ ብዙ ኤፈርት ነበረ ጋድ መኖሩን አለመኖሩን ኤግዚስት ለማድረግ ማለት ነው፣ ግን ሰክሰስፉል አይደለም ነው የሚለው። ሲሚላርሊ ኤቲስቶች ደግሞ አሉ በፈጣሪ መኖር ማያምኑ ማለት ነው። አቴምፕትስ ቱ ዲስፕሩቭ ጋድስ ኤግዚስተንስ ሃቭ ፌልድ ይላል። እንግዲህ ዲስፕሩቭ ለማድረግ ብዙ ጥረዋል። ዘስ ዊ ሃቭ ስትሮንግ ግራውንድስ ቱ ቢሊቭ ኢን አግኖስቲሲዝም ይላል። ይሄ ፋላሲ ሶሪ ፋላሲ ምንን ነው
ኮሚቴ ያደረገው ይላል ጥያቄው። እንግዲህ የፋላሲ ኮሚቴ ያደረገው አፒል ቱ ኢግኖራንስ ነው፣ አፒል ቱ ጋር ነው፣ ቤጊንግ ዘ ኩዌሽን ነው ወይ ሳፕረስድ ኤቪደንስ ነው ይላል። አፒል ቱ ጋድ ኧረ በጣም ነው የሚያሳቀኝ ይሄኛው። አፒል ቱ ጋድ ይላል። እሺ እሺ፣ እንግዲህ መልሱ የሚሆነው 12ኛው ላይ ቤጊንግ ዘ ኩዌሽን ነው። ለምን ቢባል ዚስ አርጊመንት ፎልስ አንደር ካታጎሪው ቤጊንግ ዘ ኩዌሽን ፋላሲ ኢት አስዩምስ አለ አግኖስቲሲዝም አስ ዘ ኮሬክት ስታንስ ባይ ኢምፕላይንግ ዛት ቢኮዝ ፓስት አትሴፕትስ ቱ ፕሩቭ ኦር ዲስፕሩቭ ጋድስ ኤግዚስተንስ አፌል ይላል። አግኖስቲሲዝም ኢዝ ዘ ኦንሊ ሪዝኔብል ፖዚሽን ይላል። ሀውኤቨር አርጊመንት ዳዝንት ፕሮቫይድ ሳፊሽንት። እንግዲህ ቅድምም እንዳየነው አግኖስቲሲዝም ማለት ቤጊንግ ዘ ኩዌሽን በፓርት ቱ ቪዲዮ ይመስለኛል መተናል እሱ ሜን ፎከሱ ሳፊሽንት ኤቪደንስ አለመኖሩ ነው፣ አለመኖሩ ላይ ነው ቱ ሳፖርት ዘ ኮንክሉዥን። ኮንክሉዥኑን ሳፖርት የሚያደርግ ምን መኖር ምን ሳፊሽንት የሆነ ኤቪደንስ ሳይኖር ሲቀር ምን እንላለን? ቤጊንግ ዘ ኩዌሽን። ስለዚህ መልሱ ሞር ወደ ሲ ያመራል ማለት ነው። ቤጊንግ ዘ ኩዌሽን ያመራል። ጥያቄው ያው ይሄኛው ነው። ኤቭሪ ኢፈርት ባይ ቢሊቨርስ ቱ ፕሩቭ ጋድስ ኤግዚስተንስ ሃዝንት ቢን ሰክሰስፉል ነው የሚለው። እንግዲህ ጋይስ ከፈጠንኩባችሁ ወይም በጣም ደግሞ ከዘገየሁባችሁ ለፈጣን ተማሪዎች እኔ መካከለኛው የሄድኩ ነው የሚመስለኝ እና ኮሜንት ጻፉልኝ። በጣም እየፈጠንክ ነው ወይም በጣም እየዘገየህ ነው የሚለውን ኮሜንት ጻፉልኝ ማለት ነው። እሺ 13ኛው ዘ ኦሬጎን ወርልድ አትሌቲክስ ቻምፒዮንሺፕ ዌር ኖ ሰክሰስፉል አዝ ኤክስፔክትድ ይላል። እንደተጠበቀው አይደለም የሻምፒዮንሺፕ አልተሳካለትም ማለት ነው። ዘ ሜጀር ሪዝን ኢዝ ታይሚንግ ኦፍ ዘ ኢቬንት ይላል። ታይሚንጉ ነው ዋና ሪዝኑ። እሺ ሆልዲንግ ሰች አትሌቲክ ኢቨንት ሳመር ኢዝ ቬሪ ቢግ አይዲያ ይላል። በሳመር ሆልድ ማድረጋቸው ወይም መከናወናቸው ቬሪ ቢግ አይዲያ ነው ይላል። ሳመር ዌዘር ኢዝ ማርክድ ባይ ኤክሰሲቭ ሂት ይላል። ኖ ኖ ሆልዲንግ ማለት በዛ ሰዓት አለመከናወናቸው ቬሪ ባድ አይዲያ ነው። ሆልዲንግ ሰች አትሌቲክ ኢቨንትስ ኢን ሳመር ኢዝ ቬሪ ባድ አይዲያ ይላል። በዚህ ሰዓት መደረጋቸው ባድ አይዲያ ነው፣ ምክንያቱም ሰመር ደግሞ በጣም ፀሐይ ስለሆነ ማለት ነው። ዘስ ዘ ወርልድ አትሌቲክስ ቻምፒዮንሺፕ ሹድ ቢ አቦሊሽድ ኮምፕሌትሊ ይላል። ስለዚህ መወገድ አለበት። አስቡት እንግዲህ በኦሬጎን ቻምፒዮንሺፕ ብቻ ብሎ መወገድ አለበት ማለት በጣም ከባድ ነው። የዓለም አትሌቲክስ ማለት ነው እና ምን አይነት ፈላሲ ነው? ስትራው ማን ነው? ሬድ ሄሪንግ ነው? ሚሲንግ ዘ ፖይንት ነው ወይስ ስሊፐሪ ስሎፕ ነው? 13ኛውን ማለት ነው እንግዲህ ስሊፐሪ ስሎፕ ነው። ኔጌቲቭ አይዲያዎችም ብዙ ጊዜ የሚያነሳ ከሆነ ስሊፐሪ ስሎፕ ነው ብዙ ጊዜ ማንሳት ያለባቸው፣ ምክንያቱም ሳፊሽንት ኤቪደንስ ሳይኖረው ኮንክሉዥን ላይ ይደርሳል። አንደኛ ችግሩ፣ ሁለተኛ ችግሩ ደግሞ ኔጌቲቪቲ ላይ ነው ፎከስ የሚያደርገው ማለት ነው። ኢምፕሎይ ስሊፐሪ ስሎፕ ፋላሲ ባይ ሳጀስቲንግ ዛት ቢኮዝ ዋን አስፔክት ወይም ታይሚንግ ኦፍ አትሌቲክ ኢቨንት ሌርቱ ፌለር ስለመራ ማለት ነው ወርልድ አትሌቲክስ ቻምፒዮንሺፕ ኖ ሳክሰስፉል ኤክስትሪም አውትካም ወይም አቦሊሽን ቻምፒዮንሺፕ ኮምፕሌትሊ ማለት ነው ኮምፕሌትሊ የዓለም ሻምፒዮንሺፕ ይቁም ነው ያለው እዚህ ላይ ማለት ነው። ሹድ ቢ ዘ ሶሉሽን እንግዲህ ሊንክ ያጥረዋል ማለት ነው። ሎጂካል ኮኔክሽን ያጥረዋል ማለት ነው። ስለዚህ ሎጂካል ኮኔክሽን የሚያጥረው ከሆነ ደግሞ ቶሎ ብለን ስሊፐሪ ስሎፕ ፋላሲ ነው የምንለው የሚለውን እንድትወስዱ ማለት ነው። እሱ ነው ያለኝ አቋም። 14ኛው ላይ ደግሞ ስንመጣ 14ኛው ጥያቄ ላይ ስንመጣ ኢት ኢዝ ኢምፖሲብል ቱ ቢ አን ኤቲስት ኢን ዘ ካንትሪ ዌር 98% ኦፍ ፖፕሌሽን ፕሮፌስስ ቢሊቭ ኢን ጋድ ወይም አላ ይላል። እንግዲህ 98% በጋድ በእግዚአብሔር ወይም በአላ የሚያምን ከሆነ ኤቲስት መሆን ወይም ምንም አምላክ የለም ብሎ ማመን በጣም ከባድ ነው ይላል፣ ወይም ማይቻል ነገር ነው። ዘስ ይልና ዩ ቱ ሹድ ቢሊቭ ኢን ጋድ ይላል። እንግዲህ ስለዚህ ማመን አለብህ ማለት ነው። ስለዚህ ምን አይነት ፋላሲ ነው? አፒል ቱ ሶቨሪ ነው? ቫኒቲ ነው? በአንድ ወገን ነው ወይስ አፒል ቱ ጋድ ነው ይላል 14ኛው ማለት ነው። እዚህ ውስጥ እንግዲህ 14ኛው ሞር አፒል ቱ በአንድ ዋገን ከአማርኛው ጋር ይሄዳል። ከአንድ ወገን ተደመር ሊል ፈልጓል መሰለኝ፣ ወይ ከጋድ ወይ ከአላህ ማለት ነው። እና
the argument committees appeal to bandwagon fallacy because by suggesting that ilal because the majority of people have certain belief in God ወይም አላ one should follow sweet ilal it attempts to justify beliefs not based on evidence or his bet on pressure አያችሁ pressure of conformity to prevailing belief system pressure ወይም የሆነ የሚገፋፋ ስሜት መገፋፋት እንደዚህ አይነት ነገር ከሆነ ቶሎ ብላችሁ የምትመርጡት ማንን ነው ማለት ነው appeal to band wagon የሚለውን ትመርጣላችሁ ማለት ነው ቤተሰብ እሺ 15 ደቂቃ ተጠቅመናል በዛብን ደግሞ ይበቃናል አሁን ደግሞ ፓርት 3 ይበቃናል እዚህ ከደረስን በፓርት 4 እና ፓርት 5 ያው ምን ጨረሳችሁ ይሆናል እስከ 30 አካባቢ ጥያቄ ነው ያለው አሪፍ ዲስከሽን እንደነበረ ተስፋ አደርጋለሁ ፓርት 1 ፓርት 2 ፓርት 4 እና ፓርት 5 ቪዲዮዎችን ኮሜንት ላይ እዚህ ቪዲዮ ኮሜንት ላይ ታገኛላችሁ የቴሌግራም ቻናሉም አሪፍ የሆነ ቻናል አለ ታገኙታላችሁ ተቀላቀሉ ይመቻችሁ አዲስ ሆናችሁ ላይክ እና ሰብስክራይብ እንዳይረሳ ባይ ባይ